ክብሯትና ክብሯን የአቡኬ ኢንፎ ቻናል ተከታታዮች ባላችሁበት ሁላችሁም ሰላም ብያለሁ። ዛሬ የፈጣሪ ፍቃድ ሆኖ በአዲስ የትምህርት ክፍለ ጊዜ ተገናኝተናል። ዛሬ የማሳያችሁ ላሚናር ፓይፕ ፍሎ ዊዝ ሂት ትራንስፈር የሚለውን ቪዲዮ እሰራላችኋለሁ። እስከ መጨረሻ ድረስ ከተከታተላችሁ ጥሩ ትምህርት እንደምትማሩበት ተስፋ አደርጋለሁ። ፍሉድ ፍሎ ኤንድ ኦር ፍሉየንት የሚለው ላይ ክሊክ እናደርግና እዚሁ ላይ ፓይፕ እንሰራለን። ፓይፕ ላይ ግን በአንድ በኩል ሂት ትራንስፈር ሶርስ አለው። ስለዚህ ይሄንን ሂት ትራንስፈር ሶርስን እንዴት አድርገን ነው ከፓይፕ ፍሎ ጋር የምንለየው ሂት ትራንስፈር እንዴት አድርገን እንጨምራለን የሚለውን የምናይበት የትምህርት ክፍለ ጊዜ ነው የሚሆነው። ለዩቲዩብ ቻናሌ አዲስ የሆናችሁ ሰብስክራይብ በማድረግ የደውል ምልክቱን በመጫን አዳዲስ ቪዲዮዎችን አፕሎድ ሳደርግ እንዲደርሷችሁ ማድረግ ትችላላችሁ። እዚህ ጋር እንደምታዩት ጂኦሜትሪያችንን የምንስልበትን ዊንዶ ከፍቶልናል። በመቀጠል እዚህ ጋር ዩኒታችንን ቀይርና እኔ ሚሊሜትር ላይ ነው የምሰራው። ከዛ ፕሌናችን ኤክስ ዋይ ፕሌን መርጠን ያው ስኬች 1 የሚለውን አምጥቶልናል። ከዛ እዚህ ስኬቺንግ ውስጥ ገብተው ሬክታንጉላር በመምረጥ ዳይሜንሽኑ ሆሪዞንታል እና ቨርቲካል ዳይሜንሽን ከሰጠን በኋላ ስምንት ቨርቲካል ዳይሜንሽናችን ደግሞ ያው እዚህ ጋር እንደምታዩት ሆሪዞንታል እና ቨርቲካል ዳይሜንሽናችንን ሰርተናል ሬክታንግላችን። ከዛ በመቀጠል ይሄንን ሰርፌስ ፍሮም ስኬች የሚለው ኮንሰፕት ገብተን ይሄንን ወደ 2 ዳይሜንሽን ነው የምንሰራው። ሰርፌሳችንን እንቀይራለን። ስኬች 1 ሴሌክት በማድረግ አፕላይ ብለናው ጄኔሬት እንለዋለን እዚህ ጋር። ከዛ ያው እዚህ ጋር እንደምታዩት ይሄንን ሰርፌስ ሰርተናል። ስለዚህ እዚህ ሰርፌስ ላይ አሁን ምንድነው የምናደርገው ስፕሊት እናደርጋለን ማለት ነው። ዛት ሚንስ እዚህ ጋር የኢንሌታችንና አውትሌታችን አለ ፍሉድ ፍሎ። ስለዚህ በኢንሌት እና በአውትሌታችን ደግሞ ሂት ሶርስ አለን። ስለዚህ እቺኛዋን ሂት ሶርሳችንን ስፕሊት ለማድረግ ሂት ሶርስ የሚገባበት ኤሪያ ላይ እዚህ ጋር ሞዲፋይ ውስጥ እንገባና ስፕሊት የምትለዋ ላይ ሴሌክት እናደርግና እዚህ ጋር ላይ እዚህ ጋር እንቆርጣታለን ማለት ነው። ዝም ብለን ዳይሜንሽኑ የማናቀው ነው። እዛ ይሄንን ከቆረጥን በኋላ ወደ ዳይሜንሽን ሄደን ይሄንን ዳይሜንሽን እንሰጠዋለን። ለዚህኛውም ዳይሜንሽን እንሰጣለን ማለት ነው። ስለዚህ ይሄንን ሆሪዞንታል ዳይሜንሽናችን 300 እዛ ይሄኛው 180 ያው እዚህ ጋር 300 ይሄ 180 ዳይሜንሽን። ስለዚህ በዚህኛዋ ላይ ሂት ሶርስ አድ የምናደርግበት ኤሪያችን ይሆናል ማለት ነው። ስለዚህ እቺኛዋ እንደዚህ አድርገን ስፕሊት ማድረግ እንችላለን። እዛ ይሄንን ካደረግን በኋላ በቀጥታ ጂኦሜትሪያችንን ጨርሰናል። እቺኛዋን እዚህ ላይ እናበቃና ይሄንን ዘግተን ወደ ሜሽ እንሄዳለን ማለት ነው። ፕሮጀክታችን ሴቭ እያደረግነው የምንሄደው ሜሻችን እዚህ ጋር እንደምታዩት ሬዲ ሆኖልናል። እዛ ላይ ደብል ክሊክ እናደርግና ሜሻችንን እንከፍታለን ማለት ነው። ሜሻችን ላይ የምናያቸው ሳይዚንግ እንዴት አድርገን ነው የምንከፍለው የሚለው ነው። አሁን እዚህ ጋር ሂት ሶርስ አስገብተንበታል። ይሄ ሶርስ ብቻውን ሳይዝ ማድረግ እንችላለን። ከታች በኩል የሌፍት እና የራይት ቦተም ሳይዶቹም አሉን ከሳይዚንግ ማነው ከሂት ሶርስ የሚገባበት ስፕሊት ያደረግነው በኩል። ስለዚህ እነዛና የላይኛው የቶፑ ደግሞ ወጥ የሆነ ስለሆነ እነሱ እንዴት ለያይተን ሳይዝ ማድረግ እንችላለን የሚለው የምናይበት ፖርሽን ነው እዚህ ጋር ሜሽ ላይ። ስለዚህ ሜሻችን ፋይል በመሆኑ ደግሞ አኩሬት የሆነ ሪዛልት እናገኛለን። ኤረራችንን እንቀንሳለን። ለዩቲዩብ ቻናል አዲስ የሆናችሁ ሁላችሁም ሰብስክራይብ አድርጋችሁ ቤተሰብ እንድትሆኑ ጋብዛችኋለሁ።
ያው እዚህ ጋር የሳልና ጂኦሜትሪ መጥቶልናል። አሁን እዚህ ሜሻችን ላይ ሄደን ይሄንን ባይ ዲፎልት ያሉትን ሁሉንም እዚህ ጋር ጄኔሬት ሜሽ እንለዋለን። ሜሻችን ባይ ዲፎልት እዚህ ጋር ጄኔሬት ብለን መጀመሪያ ሜሹ ምን ይመስላል የሚለውን ነው እዚህ ጋር የምንቀያይራቸው ሳይዚንግ፣ ኳሊቲ እና ኢንፍሌሽን ምናምን የሚሉትን ኦፕሽኖች አሉ ዲቴይል ኦፍ ሜሽ ስር። ስለዚህ እሱን ሳንቀይር ሜሻችን ምን ይመስላል የሚለውን እናያለን። ያው እዚህ ጋር እንደምታዩት ቬሪ ፑር ሜሽ ነው። አሁን ይሄ በጣም የወረደ ሜሽ ነው። ስለዚህ ምንድነው ማድረግ ያለብን? ሜሻችንን መቀያየር መቻል አለብን። እዚህ ጋር እንደምታዩት ኤጆቹ ሶስቱም ኤጆች አሉን። ስለዚህ አሁን በቀጥታ ሜሽ ላይ እንሄድና ራይት ክሊክ ኢንሰርት ከዛ ሳይዚንግ እንልና ሳይዚንግ ካደረግን በኋላ በቀጥታ የቶፕ ኤጅ እንመርጣለን ማለት ነው። ኦኬ እዚህ ጋር እንደምታዩት ቶፕ ኤጃችን አለ። ይሄንን ሴሌክት አድርገን ቶፕ ኤጃችንን ከዛ አፕላይ እዚህ ጋር እንደምታዩት ዋን ኤጅ ኢዝ ሴሌክትድ። ኦኬ ሶ ሂር ሳይዚንግ የምትለዋ ላይ ኤሊመንት ሳይዝ ወደ ነምበር ኦፍ ዲቪዥን ቀይረናቸው እቺኛዋ ነምበር ኦፍ ዲቪዥናችንን ፋይን ሜሽ እንዲኖረን 100 ወይም ደግሞ 100 ጊዜ ዲቫይድ እንዲያደርግልኝ ነው የላይኛውን ቶፕ በኩል ያለው። ከዛ ይሄንን ደግሞ ቢሄቪየር ታይፕ ኦፍ ሜሽንግ ሃርድ ላይ እናደርግና እዚህ ጋር ነው ፒያስ ታይፓችንን አልቀይረውም። ስለዚህ እሱ ምን ይመስላል የሚለውን ሌላ ቪዲዮ ላይ ባለፈው ሰርቻለሁ፣ እሱ ማየት ትችላላችሁ። ከዛ ይሄንን ጄኔሬት ለዋለው የቶፕ ኤጃችንን አሁን ሜሽ አደረገልን። የ100% ሜሽንግ ደን ይኸው ይሄንን ይመስላል ማለት ነው። የታችኞቹ ግን ምንም አልነካቸውም። የላይኛው ግን ፋይን ሜሽ አግኝቻለሁ። ከዛ አሁንም በመቀጠል ሜሽንግ ላይ ሄድና ኢንሰርት ሳይዚንግ ተመሳሳይ እንትን ነው የምጠቀመው። ከዛ የቨርቲካል ወይም ደግሞ እዚህ ቦተም ላይ ያሉትን ሁለቱን ደግሞ የራይት እና የሌፍት ቦተም ላይ ያሉትን እዚህ ጋር ሁለቱን ምክንያቱም ቺኛዋ የሂት ሶርስ አድ የምናደርግበት ስለሆነ ትለያለች ብያቸዋለሁ። አፕላይ እንላለን። ሂር ጂኦሜትሪ ቱ ኤጅ ሴሌክትድ ነምበር ኦፍ ዲቪዥን ላይ እናደርጋለን ታይፑን። ከዛ እዚህ ጋር እያንዳንዳቸው ደግሞ ነምበር ኦፍ ዲቪዥን ቦተም ላይ ያሉትንም ብቻቸው ለምሳሌ 7 ነምበር ኦፍ ዲቪዥን እንዲያደርግልኝ ብፈልግ እንደ behavior is hard ያው ሜሻችን ይሄንን ይመስላል። የታችኛው 70 አድርጌያለሁ። ከዛ እዚህ ጋር ደግሞ የሌፍት ወይም ደግሞ እዚህ ጋር ቨርቲካል ላይ ያለውን ኤጅ ደግሞ ሜሽ ሳይዝ አደርጋለሁ። ከዛ የዚህ ሁለቱን ኮንትሮልን በመጫን የሁለቱን ኤጆችን እንመርጣለን። አሁንም then type number of division እቺኛዋ ነምበር ኦፍ ዲቪዥናችን ደግሞ 20 ጊዜ ዲቫይድድ እንዲያደርግልኝ ከዛ በፎርወርድ ሃርድ እንዲቀይርልን። ስለዚህ ይሄ ሁሉን የምናደርገው ሜሻችን ፋይል ለማድረግ ነው። ከዛ ሪዛልታችን ጥሩ ሪዛልት እንዲመጣልን ነው። ከዛ በመቀጠል ሌላኛው ሳይዚንግ የምናደርገው ደግሞ የትኛው ነው? ይሄ ሶርስ አድ የምናደርግበት እዚህ ጋር ስፕሊት ያደረግናት የው ብቻዋ ቀርታለች። እሷን ደግሞ አሁንም በመቀጠል እንሄድና ሜሽ ላይ ኢንሰርት ብለን ሳይዚንግ እንመርጣለን። ከዛ አሁን እቺኛዋን ክሊክ አድርገን እሷን ኤጅ ዜን አፕላይ ከዛ ነምበር ኦፍ ዲቪዥን። ስለዚህ እሱ ጋር ሂት አድ ስለማደርግበት በጣም ፋይን የሆነ ሜሽ እፈልጋለሁ። ለሚ 19 ልበለውና 90 እንዲሆንልኝ እፈልጋለሁ። እናንተ በፈለጋችሁት እኔ እናንተን ላሳይ ስለሆነ 90 አድርገዋለሁ። ከዛ ጄኔሬት እንለውና ሜሻችን ምን ይመስላል የሚለውን እናያለን። ሜሻችን እዚህ ጋር አሁንም አጥጋቢ ሆኖ ካላገኘነው ግን አሁንም ቀጥለን ሜሾቹ በደንብ ፋይን እንዲሆኑ ማድረግ እንችላለን። እዚህ ጋር እንደምታዩት የሜሻችን ሳይዝ በጣም አንስትራክቸራል የሆነ ሜሽ ይታየኛል። ስለዚህ እዚህ ላይ ምንድነው የምናደርገው? ሜትድ ውስጥ እንገባለን። ሜሽ ላይ ሄደን ከዛ ኢንሰርት ሜትድ ውስጥ ገብተን እዚህ ጋር ጂኦሜትሪያችን እዚህ ሰርፌስ ላይ ያለውን ክሊክ እናደርግና አፕላይ ከዛ እዚህ ጋር እንደምታዩት ሜትድ የሚለው አለ። ስለዚህ እሱ ጋር ሄዳችሁ ስትመርጡ ትሪያንግል የሚል አለ። ስለዚህ እሱ ላይ ክሊክ እናደርግና ከዛ ጄኔሬት እንለዋለን። ስለዚህ ሜሾቹ በእያንዳንዳቸው መካከል ያለው ሜሽ በኖድ የምንላቸው አሉ። ስለዚህ በዛ ኖዶቹ መካከል ያለው ትሪያንግላር የሆነ ሜሽ ይሆናል ማለት ነው። እዚህ ጋር ዞም አድርጌ ላሳያችሁ። ለምሳሌ ሜሾቹን እዚህ ጋር ካያችኋቸው የአብዛኞቹ ምንድናቸው ማለት ትሪያንግል ናቸው። ስለዚህ ኤሌመንቶች አሉን እና እዚህ ጋር ለእያንዳንዱ 3 ኖድ ይኖረዋል ማለት ነው። ስለዚህ እዚህ ሜሽ ላይ ገብተን ብናይ ለምሳሌ ስታቲስቲክስ ላይ ሄደን እዚህ ጋር
ኖዳችን 1625 እና ኤሌመንታችን ደግሞ 2878 ኤሌመንቶች አሉት ማለት ነው። ኦኬ ስለዚህ አሁን እዚህ ጋር እንደምታዩት ይሄኛው ሂት ሶርሳችን ወይም ደግሞ ሂት ሶርስ አድ የምናደርግበት ነው እና እዛ ጋር በጣም ከፍተኛ የሆነ እንትን አለ ማለት ነው። እና ይሄንን ያው እዚህ ጋር እንደምታዩት ከዚህኛው ቦታ በጣም የተሻለ ፋይን የሆነ ሜሽ አለ ማለት ነው። ግን ይሄኛው ሬክታንግል የሚለው ሬክታንግላር ሜሽንግ የምንላቸው ናቸው እና ይሄንን ይመስላል። ይሄንን እንደዚህ ካደረግን በኋላ አሁን በመቀጠል ደግሞ የምናደርገው ምንድነው ሜሻችን ፋይን ነው ብለን ካመንበት በመቀጠል ኢንፍሌሽን እናደርጋለን ማለት ነው። ኢንፍሌት እንዴት ነው የምናደርገው የሚለውን ደግሞ ኢንፍሌሽን ላይ ራይት ክሊክ እናደርግና ሜሽ ላይ ከዛ ሳይዚንግ ኢንሰርት ማነው ስናደርግ ያው እዚህ ጋር ኢንፍሌሽን የሚል አለ። ክሊክ ስናደርግበት ሰርፌሱን ምረጥ ይላል። እዚህ ጋር ሰርፌስ ላይ ክሊክ እናደርጋለን መጀመሪያ። ከዛ ሰርፌሳችን ላይ ክሊክ አድርገን አፕላይ ካልነው በኋላ ከዛ በመቀጠል ያው ባውንደሪ የምትሏለች ከዛ የባውንደሪ ላይ ያለችው አችኛዋ ደግሞ ኖ የምትሏ ላይ ያው እዚህ ጋር ኤጃችንን እንመርጣለን። የሂሶርሱ እኔ የምፈልገው እዚህ ጋር ብቻ ምን እንዲያደርግልኝ ነው ኢንፍሌት እንዲያደርግ የምፈልገው እዚህ ሂሶርስ ላይ ብቻ ነው። ሙሉ ላይ የምፈልግ ከሆነ ግን ሁሉንም ኤጅ እንመርጣለን ማለት ነው። ከዛ እንዴት ብቻውን ተለይቶ ምን ይመስላል የሚለውን ነገር ነው ማሳያችሁ። ማክሲመም ሌየራችን ደግሞ እዛ ላይ ክሬት የምናደርገው 3 ወይ 4 ሊሆን ይችላል። ሌሚ ሴይ 3 ስለዚህ እዚህ ጋር ግሮዝ ሬታቸው በእያንዳንዱ መካከል ያለው 1.2 ነው። እናንተ ይሄንን ከፈለጋችሁ 4 አድርጌ ላሳያችሁ በደንብ እንዲገባችሁ ማለት ነው። ከዛ እቺኛዋን ጄኔሬት እንላታለን። ኢንፍሌሽኑ ምን እንደሚመስል በግልጽ ያሳየናል። አሁን እኔ ያደረኩት እዚህ ጋር ሂሶርስ አድ የምናደርግበት ቦታ ላይ ብቻ ነው። ስለዚህ አሁን እዛ ጋር ሄደን በግልጽ ብናየው ለምሳሌ እቺኛዋን ፓርት ዙም አድርገናት ያው እዚህ ጋር እንደምታዩት ያው 4 ሌየር አለ። 4 ሌየሮች አሉን እዚህ ጋር ያው 4 ሌየሮች አሉን። ያለበትን ቦታ ደግሞ ሂት ሶርስ ላይ ብቻ ነው ወይም ደግሞ ሂት አድድ የምናደርግበት ላይ ነው። እዚህ ጋር ደግሞ የለንም ማለት ነው። ስለዚህ ኤጃችን በመምረጥ ኢንፍሌሽን እንደዚህ ክሬት ማድረግ እንችላለን። በመቀጠል ደግሞ የምናደርገው ምንድነው ኔምድ ሴሌክሽን ነው ማለት ነው። ኔምድ ሴሌክሽን ላይ በቀጥታ እንሄድና ምንድነው የምናደርገው እዚሁ ኤጅ ላይ ሄደን ክሊክ እናደርጋለን። ከዛ ኢሌታችን እዚህ ጋር አለ። ኢሌት ኤጅ ክሊክ እናደርጋለን። ከዛ ኢሌት እቺኛዋ ላይ ደግሞ አውትሌት ከዛ እዚህ ጋር እቺኛዋ ኤጅ ደግሞ ምንድናት ብለናል ሂት ሶርስ ብለን እንያዛት። ሂት ሶርስ ብለን እንያዛት። ሌላኛው ደግሞ ይሄኛው ከላይ ያለው ደግሞ ምንድነው ቶፕ ዎል ነው። እዚህ ጋር ያለው ቶፕ ዎል እንበለው። እዚህ ጋር ከስር ደግሞ 2 ዎሎች አሉን። ስለዚህ እነሱን የቦተም ዎልስ ብለን እንይዛቸዋለን። ስለዚህ አሁን ኔምድ ሴሌክሽናችን ጋር ሄደን እዚህ ጋር ኢሌታችን አውትሌት ሂት ሶርስ ያው ቀይ ያበራበታል እዚህ ጋር። ከዛ ቶፓችን እና ቦተም ዎልስ የሚሉትን ሁለቱን ያው እዚህ ጋር እንደምታዩት ክሬት አደረግን። ከዛ ይሄንን ሜሻችንን መጨረሳችን ካረጋገጥን በኋላ በትክክል ሳይዚንጉን ላይ ሁሉም ነገር ላይ ካመንበት ፋይን ሜሽ ማግኝተናል ብለን ካመን በቀጥታ ሄደን ሜሽ ላይ አሁን ምንድነው የምናደርገው አፕዴት እናደርጋለን ማለት ነው። ሜሻችንን አፕዴት እናደርጋለን። ከዛ ሜሻችን ሰክሰስፉሊ ከሆነ ያው እዚህ ጋር እንደምታዩት ቦርድ ላይ ያው the mesh transition is successful ይለኛል። ያው እዚህ ጋር mesh translation to fluent was successful ይላል። ይሄ ፓርት 1 ጂኦሜትሪ እና ሜሽን እዚህ ላይ አወቃለሁ። በመቀጠል ፓርት 2 ላይ ደግሞ እንዴት አድርገን ሴትአፕ ላይ ባውንደሪ ኮንዲሽኖችን እንሞላለን፣ ማቴሪያል እንዴት እንመርጣለን፣ ሪዛልቱስ እንዴት ማየት እንችላለን እና ሂት ትራንስፈር ጨምረንበት ወይም ደግሞ ሂት ሶርስ ሲኖረው ምን ይመስላል ላሚናር ፍሎ ላይ በፓይፕ የሚለውን አሳያችኋለሁ። ለዛሬ እዚህ ላይ አበቃለሁ። ስለተከታተላችሁኝ አመሰግናለሁ።